ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ዛሬ ደግሞ አንድ አጠር ባለች መንፈሳዊ ግጥም ይዤላችሁ ቀርብ ያለው ማለት ነው። ከወደዳችሁት ላይክ፣ ሼር ማድረጋችሁን አይርሶ። የግጥም ርዕስ የቃይል ዘር ውርስ ይላል ማለት ነው። ቃይል በወንድሙ ፊቱን አጠቆረ፣ በክፋት በቅናት ተንኮልን ቋጠረ። በየዋህ ወንድሙ ሞት ሊፈርድበት ተነሳና ሄደ አብሮ ተከትሎት። አቤልም ደግ ነው ልቡ የሚራራ፣ ክፉ ወንድሙንም አቅፎት በስሙ ጠራ። ተጓዘ በደስታ ጫካውን ሳይፈራ፣ ጠላት ቢመጣብኝ አለ ከኔ ጋራ። የሚለውን ሀሳብ እያመላለሰ ወደ ፈለገበት በሰላም ደረሰ። ተቀምጠው ሊያወጉ ለምለም መሬቱ ላይ የአባታችን አዳም የአብራኩ ክፋይ። በድንገት በቅጽበት ቃይልም ተለውጦ በጭካኔ መንፈስ በክፋት አጊጦ አፈሰ ሰው ደሙን በድንጋይ ቀጥቅጦ ምንም ባላረገው ሳለ ተለማምጦ። እናት ወየዋለች አዳም ውስጡ አረረ፣ በአቤል ሞት አዝኖ በገዳዩ አፈረ። አንጀት የደም ስሩ ተኮመታተረ፣ ሔዋን እንደዛው ልቧ ተሰበረ። የአዳም ሰውነት እጅግን በጣም አብጦ የሆነው ሲያስብ በጭንቀት ተውጦ በጣም ተሰቃየ በሐዘን ተቀምጦ። ተነሳም ተሳነው ማዋጥም እህልን አላምጦ። የአቤል ደም ጮኸ ከስላሴ መንበር ቃይልን አናግሮት ገስጦ እግዚአብሔር። የአዳም መከራ ከላይ ተመልክቶ እፎይታን አደለው የእንባን በር ከፍቶ። ቅዱሳን መላእክት ሄደው ሲያስተምሩለት ተንሰቅስቆ አልቅሶ በእንባ ሲወጣለት ተጽናና ከህመሙ እብጠቱም ጠፋለት። ኢየሱስ ክርስቶስ የእብጠቱ ባለቤት የጥበብ ባለቤት። እንደ ቃየል ያሉ ደምን የሚያፈሱ ፍቅርን አንድነትን በአንድ የሚያፈርሱ የነበረን ታሪክ ፈጥነው የሚረሱ ወደ እርስታችን እንደምን ፈለሱ። እኛ የለመድ ነው ጸሎት ዘዘወትር ወተንም ስንገባ መዝሙርን መዘመር ሁሉም በወደደው ተወዶ የሚኖር በሰላም አውሎ በጤና የሚያናገው በሰላም አውሎ በጤና የሚያነጋው ወደ ፈጣሪያችን ተማጽኖ መቅረብ ነው። ኤልሻዳይ ነውና የለም የሚሳነው ያ ሁሉ ሊቀር ነው እንጃ ልቤ ፈራ። የጠብ እሳት ዘንቦ ማለት ላይ አበራ። የርብቃ ሆድ ያዘ ሁለት አይነት ጽንስ አንዱ ባንዱ ላይ ተነስቶ የሚከስ። 9 ወር አርግዛ የወለደች እናት ያሳደገችው ልጅ ወጥቶ ሲቀርባት ደረቷን በመድቃት ጮኸ ባይወጣላት። እንደ አቤል አባት ቢሆንም የሱ አድል እንዴት ይሆን ነበር በዚህ ሁሉ በደል። አንዴ እየመረጡ አንገትን ሲቆርጡ እንደም ከመንገድ ላይ መኖሩን ሲያሳጡ ስደትን ቢመርጡ ከድጥ ወደ ማጡ። ነፋስ ውሽንፍሩ አስፈራ መጣጡ ደስታ ያጠፋል ሀገር መናወጡ። የኔ ነው ሂድ ከዚህ ብለው ሲናደዱ ስምምነት ጠፍቶ የእርቅ ሰነዱ ለኢትዮ ሀገሬ ዛሬ መርዶ አረዱ። ወጣቱ ረገፈ እንደ አደይ አበባ በጧት የሚቆጠር ወጥቶ የሚገባ። አዛውንቱ ከደጅ ልጁን ሲጠብቅ ቀኑን ጨለመበት ተቀምጦ በጭንቅ። ግንዱን በደንብ ያዙ ምሰሶ ነውና በዘጠኝ ጎጠኝነት አይገፋም ፋና። በሶስት ህዝብ ጌጥ እንደ ቀደሙት አኩሪ ታሪክ ስሩ ጻፉ ነጻነት። ታጠቁ ብርታት ነው የእናት መቀነት። ወይናቸውን አጥረው እያሉ አትንኩ ከውጪ ለመጣው ልብስን በልኩ አልብሰው በልኩ ዘመን የማይሽረው አንድነት ሰበኩ። ወራኒ አሳድረው አባረው ከሀገር አንቀላፉ ጀግኖች በአደራው ፍቅር። የኢትዮጵያ መሬት አበቀለች ወይ ክፋት ወንድሙ በወንድሙ በመንገድ ላይ የሚዘምት ሰጪው ምጽዋተኛ ተጠጊው የከፋ ወገኑ አባሮ ወሰን የሚያሰፋ። እስከ መቼ ይሆን ይህ የአውሬ ጸባይ ዋስና አስታራቂ የሌለበት ገልጋይ። ለእውነትም የሚቆም አንድም ይጥፋ ሸምጋይ ሰይጣን ሲያዳፋቸው እያነሳ ድንጋይ። እስከ መቼ ድረስ በደጃችን ወይ ወይ አረህ ክንድህን ላክ ፍርድህን ከላይ ፍረድልን ከላይ። ድንግል ማርያም ሆይ አሳስቢልን የሞቱትን ወገኖቻቸውን ነፍሳቸውን ይማርልን። በዚሁ በቃችሁ ይበለን ሰላምና አንድነትን ስላሴ ያውርድልን።
አሜን። ውድ ቤተሰቦቼ በያላችሁበት የእግዚአብሔር ሰላምና በረከት ጸጋ ይላችሁ። መልካም ጊዜ።